እንኳን ተገናኘን በዘመድ ደብዳቤ ባገር መልክተኛ ወደው ነው እንጂ አይፈጠን ትግርኛ ከመይ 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 በአማርኛ ከመይ አሉ አቦይ አንድ ጥያቄ አለኝ እቶ አለኒ አማራ ኦሮሞ አድያ ከምባታው አመሩ ሽናሻዋ ጎባ ጊሚራው በብራና ከትቦ እርሶ ጋር የላከኝ አንድ ጥያቄ አለኝ ዋይ ምን ይዋንተ ይወዳይ ዋይ አሎን አሎን ለኛ እንታይ ሽግር አለ ጾጹ ለአማርኛ አሎን አሎን ለኛ አንታይ ችግር አለ ጾጡ ለአማርኛ ምራቡ ምስራቁ ደቡቡ ምን አለኝ ለኔም ድሮ ድሮ ቢመለስ ቢመለስ ተመልሶ ማቅ ጥያቄ ነበር ታሪክ እግር ይበር ታሪክ እግር የለው መቼም ረፍት የለው ደግሞ በስተንጅና አቦይ ከመይ ብሎ በሬን እያንኳኳ የሌሎች ጥያቄ መላሽ አደረገኝ ዋይ ጊዜ ቀርፋፋ አያመጣው የለ እንታይ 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 ችግር አለ ከመይ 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 እሱን አትዝጋው ከመይ ከመይ አቦይ አቦይ ወዲ ሽሬ አቦይ ወዲ ከረን ወዲ ቀይ ባህሪ አቦይ ወዲያሉላ አቦይ ወዲ ትግራይ ወዲያስመራ ከመይ ከመይ ጥና ከመይ አሎስራ አቦይ የጦር ጀግና ያድዋ አርበኛ እንዴት ነው ሀገሩ እንደምን አሉልን ሰላም በትግርኛ አቦይ የንጉሥ አርማ የልጅ ልጅ የነሻ የነጃሺ መስጊድ አራቂ የጽዮን ማርያም የልብ ወዳጅ የአክሱም ታሪክን ጠባቂ ከመይ በፍቅር ሰላምታ እቶዋለኝ አንድ ጥያቄ አለኝ ወላይታ ሱማሌው አድሮ ሰንብቶ የገረመው አንድ ጥያቄ አለኝ የናቅፋ የአዲግራት የሸዋው ትግሬ የላከኝ ታ አይነት ነገር መጪው ዋ ወልቀጥል መልክተኛ ሎ ዲሞክራሲ ቋንቋህን መርጠህ በግዕዝ በትግርኛ ወላ በአማርኛ ታይ ትደል ንገረኛ ለሰብ መክሪ መክበር ያዛውንቲ ቶና ተጀሚሩ ለአዛውንቱ ሰው አክባሪ ጥያቄያችን ተጀመረ አቦይ ያኔ በዘመነ ዙፋን በዘመነ ደርጊ ጥቂት የቆረጡት የተመራረጡት መድረሻ ሲያሳጡት ብዙ ጥራጊ ካብናቅፋ ተራራ ደደቢት ብራ ካብ ጅረት ቀይ ባህሪ ካብ ሽኳር አስመራ ጀግና ወዲ ጀግና ተጋዳላዮቹ አናብስቱ ጋጣ ያንጁንታ ወታደር ያደረጉት ትዝታ እነሱ ተራራን ቀቅጡ ናይ ፋሽዝም ደርጊም ከሀገር ያሰጡ አንዴ ያኔ ያኔ ሽቁ መጀመርታ ሙሴ ልበ ሙሉ ስዩም ዘዴ አያጣ ሱል እሳት ባፉ አየሮ ብረቱ ስብሃት ጀርባ ጥንቱ መለስ የመራሉ ትግል የማሸነፍ መንፈስ ጓሉን ጉዱን ወዲ ትግራይ ደደቢት ሲተሙ ደደቢት ሲከትሙ አቦይ አባ ሀጎ አቦይ አያታቸው ምን ቢመክሯቸው ምን ቢያስታጥቋቸው ለዚህ ቀን የበቁ ሲጠፉ ሲበሩ ሲጠፉ ሲበሩ ዛሬም ያላለቁ እያለ ነው እያለ ነው ህዝቡ ህዝቢ ኦሮሞ አማራ እያለ ነው ህዝቡ ህዝቢ ኦሮሞ አማራ ሀረሪ ትግራዩ ከረዩ
ወይ ወይ አታወደይ አታ ለጎር ጎልጓይ ከዚህ አይነት እቶና እንዲህ አይነት ነገር አሁን ምን ያደርጋል እንደ አዲስ ቢወራ እንደ አዲስ ቢነገር አቦይ እዚች ጋር አቦይ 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 ይሄ ነው ቁም ነገር ሁለቱን ለማኖር ታሪክ ለመዘከር የርሶ ፋኖ ጀግና ወንጀል ባያስቆጥር ኃጢአትን ባይሰራ በቀለማት ሽብር በዘር ማጥፋት እንኳን ስሙ ባይጠራ ጀርባ ቸር ቢሆንም አባ ፈጥሮ ደራሽ ባባ ብሉ ጠጡ ከቤት እንዳትወጡ አስርቱ ትእዛዛት በቀን 10 ጊዜ ደጋግሞ ቢያከብር በኪሩቤል ጸጋ በያሬድ ቅዳሴ በሞዛርት ጥበብ በቤቶቨን ዜማ ትህትና ቢዘፍ ለቅሶ ቢያሰማ እንደ ነቢይላ ታላቁ ኢብራሂም ለፍቅራችን ፍቅር ልጁን ሊያርደው እንኳን ጋራ ላይ ቢወጣ ዱዓ መቅቡል ሆኖ አማኑ ተሟልቶ የሰላም የደስታ ምንጭ እያፈለቀ ዝናብን ቢያመጣ ስሙን ብናድሰው ብናቆላጵሰው የኔታ መርጌታ ግራድማች ላታ ሰብአዊ ልባዊ ስዩም ሰማያዊ ቅዱስ ብናደርገው ክቡድ ወምድራዊ ከሜዳ ጎትተን መጠሪያ ቀያረን ከተራራው አናት ከጫፍ ያደረስነው ነው ለአመፅ ለጦርነት ለጸብ እንኳን ሳይሆን ድምፁ ሲጠፋብን አይኑ ሲናፍቀን አንዴ አንዴ ውረድና እናውጋ ስንለው ሽንቅር ተንጠራርተን እሱ በሰማዩ አቋቋም በደምረው እምነት መንፈሱ ተማርኮ በወፎች ዝማሬ መብረር መመላለስ ሀሳቡ ተይዞ በተወነጨፉት ሮኬት ሚሳይል መንኮራጉር ፍጥነት እንደ ዘነት ፈዞ ጆሮ አልሰማቢም ባየሩ ተውጦ ባየሩ ተዘፍቆ ስላለነው ሳይሆን ለላዩን ተጨንቆ ሲዘገዘግብን ሲሄድብን ርቆ ሽቅብ እየገፋ ሰማይ ስናደርሰው ማን ነግሮት ነበረ? ማን መክሮት ነበረ? አረ በምን ዘዴ ቤት ዘመን መላ እንደምንመልሰው? አቦይ ከመይ ከመይ ያዳመጡኝ ነው? ልጆቹ ዙፋን ላይ ወጡ ዛሬ እኮ እንደተቀመጡ አቦይ አቦይ ይሄ ነው መልክቱ አቦይ ልበንጹ አይጠፋም እውነቱ ዋይ አታሞትፎ አቶኖ ጎልጎልጎይ አቶኖ ገር አዳይ ሎምንታይ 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 ሎጎሩ ሶምቡቶ ኮሞቶ ቆዩቶ ለምንታይ ለምንታይ ሎሙን አነሳው እንዳዲስ እንዲታይ ሀገር ቶሮ ጋብቶ ሁሉ ለውጁ ሶቶ ወዲ ትግራይ ጓሉን ወዱን አጥንቱ ኮስኩሶ ሜዳ ተሰውቶ ድሉን እንዳመጣ ፀሐይ እንዳወጣ እዚያ ቢሲኒ አቦቶ ብላና አብኖበት አፉ ዘግቶ እያለ አቶ ነጎርጎልጓይ ለምንታይ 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 ከመይ ከመይ አለ ነጎርጎለጎለ አብዝ ድቅስ በሉ አርፈን በተኛንበት ሰዓት ነገር ነገር አለ አቦይ አቦይ ወዲ ትግራይ አቦይ ወዲ ረዬ ይህንን ጥያቄ ህዝቡ ይፈልጋል እንደ አዲስ እንዲታይ ህዝቢ ደልዮ ሀሳቦ ሀሳቦ ከሀሳቦ ዛሬም ካልታረቀ መመለስ ብቻ ነው ህዝብ ከጠየቀ ዋይ ዋይ ታሳስ ለዚህ ሽብርማ ለጎሮ የመጣ በጎብረ ገስግስቱ በዛ በባለ ጣጣ ሹ መጀመርታ ለጎብረ ገስግስ ነበር አሽዘን ደብዳቤ ደደቢት የላኩ ሶስት ፖስታ ሽገ ሶስት ቀን መረጠን ሶስት የሸኘሉ አባ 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 ገብረ ጎርጊስ አሉ ዋ አላልኩም ገስግስ ጎስግስ ብለን የላክነው ገብረ ገዝግዝ ባልሰብ ለሃይማኖቱ የማያድር ለአጎቱ ማተብ የማያስብ ነበር ሀሳቡን የማይሰበስብ ለመጀመሪያው ደብዳቤ ላይ ህዝቡ ከፊውዳል ተላቆ ሰው መሆኑን በደንብ አውቆ ለዓለም የደረሰበት ደርሶ ሆኖን እንዲችል እንዲያደርጉት ነበረ ለልጆቹ ማለት ለታጋዮቹ የላኩት እንጂ ዋዕኖስም እንደተጻፈው በጦማሩ ሁሉን በትክክል አድርገው ሰሩ። እሰይ እሰይ ሰሩ። እንደ ተጻፈው በመስራት መቼም ጀግና ነበሩ። ለሁለተኛው ደብዳቤ ደግሞ
በዙፋኑና በተማሪው ጾም መሃል ሾልኮ የገባ ዶርግ የሚባል ወታደር በሜዳ ላይ ዶፍረው ገጥመው በትግራይ ኮረብታዎች ላይ ሾተረና ተረተር በህዝቡን በፍቅራቸው ከልሎ ደግሞ ደምና አጥንታቸው ታግለው የኢትዮጵያ ልጆች ምረው ዶርግ ዶርጉን ብቻ ገለው ለዛሩቅና ሮሩቋና ተናፋቂው አዲስ አበባ ዶክቶ ባፋቸው ሳይዞር ጥህሮ ከበባ አድርገው ለአራት ኪሎ የፋሺስት የቡርዣን ወንበር አፍርሰው ወይ አሳድሰው የዘመናት የህዝብ ብሶት መቆሙን ንጎሩ ይላል ሁሉም ሰው። ሁለተኛው ደብዳቤ ለዛ ነበር የጻፍነው እንጂ ኖሱም እንደተጻፈው በጦማሩ ሁሉም በትክክል አድርጎ ሰሩ። እሰይ ሰው እንደተጻፈው በመስራት መቼም ጀግና ነበሩ። አቦይ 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 ታሪከኛ አቦይ ታሪከኛ አቦል በረካውን ልካችሁ ጻፋችሁና ሶስተኛ ወስዶ አደረሰው መልክተኛ ዋዕተ ንጉርጉል ባይ የሶስተኛው ጦማር ነገር ሲነሳ ንዴት ንዴት ይለኛል መንፈሴ በጣም ዛነሳ። ሶስተኛው ደብዳቤ አይጠፋም ከልቤ። ያን የዛገ ወንበር ዙጎ እንዳገኛችሁ ለወገብ ለእግሩ አዲስ አድርጋችሁ ቆረቆብታችሁ ህዝቡን ሌላ ሙሴ ምረጡ ብላችሁ ጓዴ ዲሞፈሩ ታንክ መትረየሱን ቦምቡንና ጀቱን ከተማ ጥላችሁ ሞፈር ቀንበር በሬ ምርጥ ዘር ገዝታችሁ አብረን እናርሳለን ኑ ተመልሳችሁ ነበረ የሚለው እንጂ አደረሰው ዋይ ገስግስ መች አደርሳል መች ይገሰግሳል በከተማው ውበት በሴቶቹ ሽቶ በውስኪ ሰከረ ከሐረር ቁርጥ ጋር ደብዳቤውን በልቶት ሳያደርሰው ቀረ። ዋይ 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 ምነው ዝም አልክ? በልቶት ቀረ? ዋይ በልቶት ቀረ? ምነው ችግር አለ? አይ አይ አቡይ ያሉኝን የነገሩኝን ለላኩኝ አደርሳለሁ ለርሶና ለልጆቹ ግን አዝማሪ ያለውን እንደሚከተለው አቀርባለሁ። ቀዳዳ ለመድፈን ጣራ ላይ ስትወጪ መሰላል ደግፈው የሸኙሽ ወገኖች መሰላሉን ሰብረው አረጉት ማገዱ ይህን ያልቆልሻል መውጫሽ ነዶ ነዱ መውረጃሽ ተማግዱ። ግድ የለም ታያቸው ውረጅ ይሉሻል ጣራው ሲከብዳቸው ያን አንቺን አያርገኝ ማገሩ ተሰብሮ እስከሚጫናቸው ከወረድሽላቸው ይመችሽ። ግድ የለም አንቺን ዝቅ የሚያደርግ ወደ ድሃው ዓለም መሰላሉ የለም። እስከዛ ግን እቷለን ጥያቄ